እንግሊዛዊው የታሪክ ተመራማሪ ፕሮፌሰር ሪቻርድ ፓንክረስ ስለ ትግራይ ታሪክ አክሱምና ትግሬ ስለሚሉ ሲያሚዎች ያሉትን አስገራሚ ትንታኔ ላጋራችሁ ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች አዳዲስ ቪዲዮዎችን ለማገኝ ላይክ ሰብስክራይብ በማድረግ የደወልዋን ምልክት በመጫን ቤተሰብ ይሆኑ ጋዜጠኛው ጥያቄውን እንዲህ በማለት ይጀምራል ታሪክ ምንድን ነው ፕሮፌሰር ፕሮፌሰር ታሪክ ማለት ከብዙ ዘመናት በፊት እስከ አሁኑ አሰከንድ ድረስ እየተከናወኑ ያሉ የተለያዩ ስራዎችን ከእውነተኛ መረጃ በመነሳት ስለ አንድ ሀገር ህዝብና መንግስት የስራ ባህል ቋንቋ የወግና ስርአት የመሳሰሉትን የምናጠናበትና የምንማርበት መሳሪያ ማለት ነው በጠቅላላ ታሪክ ማለት እውነትን መፈለግ ማለት ነው ጋዜጠኛው ይቀጥላል ትግሬዎች ማን ናቸው ከየትስ መጡ ምንስ ለዚህች ሀገር አበረከቱ ፕሮፌሰር እሺ ምን መሰለ በመጀመሪያ ለትግራይ ህዝብ ልዩ ምስጋና ማቅረብ እንፈልጋለሁ ኢትዮጵያን የታሪክ ማማ ላይ እንድትቀመጥ ያስቻለ እኮ ይህ ታላቅ ህዝብ ነው ከጥንቱ የኢትዮጵያን ግድግዳ ያቋመ ጣራውን ያጸና የራሷን ቱፊት እና ባህል እንዲኖራት ያደረገ ሀገራችን የዘመናት ዑደት ስፍር ቀምራ የራሷን ፊደል ቀርጻ ቁጥር መቁጠር አዝን ይዛ በነጻነት ተፍራና ተከብራ እንድትኖር ያደላደለ ህዝብ አስደናቂ ጠቢባን ነገስታትን ተወዳዳሪ የሌላቸው እልፍ አላፍ ድጀግኖችን ማፍለቂያ በአፍሪካ ለመጀመሪያ ጊዜ ክርስትናና ዘጠኙ ቅዱሳንና የእስልምና ሃይማኖት በክብር ተቀብሎ በስነ ስርዓት ያስተናገደ እና ያኖረ ህዝብ ነው ስንቱን ልንገርህ የኩራታችን ምንጭ መነሻን ነው ብልህ ምንም ክፋት አይኖረውም ለዚህም ነው ልጄ በራስ አሉላ ስም የሰየምኩት ይህ ህዝብ ፈሪያ እግዚአብሔር ያለው ሀገሩን የሚወድ እጅግ ኃይለኛ ጦርነት ገጥሞ የሚያፈገፍግ ምርጥ ተዋጊ ቸር ተባባሪና እንግድ አከባሪ ነው የትግራይ ህዝብ ከአድዋ ጦርነት በፊት የአውሮፓ ወራሪዎችን ድባቅ መጥቶ እያባረረና እያሸነፈ ነው ለምሳሌ ከአድዋ ጦርነት በፊት የትግራይ ህዝብ ብቻውን ኢጣሊያን ቱርክን ግብፅን ለሶስት ጊዜ ያህል የግብፅ የአሜሪካና የእንግሊዝ የተቀናጀ ጦርን በጉራ በጉንዳት በኩፊት በሳሀጢ በዶግአሊ በተዳአሊ በምጽዋላ ያሸንፈዋል ይህም በተለያዩ የኢትዮጵያና የውጭ ታሪክ ምሁራን ተጽፏል። ነገር ግን አንዳንድ ሰዎች ሳያውቁም ወይም ሆን ብለው የውጭ ወራሪ ለመጀመሪያ ጊዜ የተሸነፈው በአድዋ ላይ እንደሆነ ሲናገሩ ይደመጣል ይህ ግን ስህተት ነው እንደሚታወቀው በአድዋ ጦርነት ወቅት ከፍተኛ ተጋድሎ የፈጸመው የትግራይ ህዝብ ቢሆንም የሌሎች ብሔር ብሔረሰቦች የተሳተፉበት ነበር የትግራይ ህዝብ በወቅቱ የጣሊያንን ጦር ጠንክሮ ሳይመክተው እና ባያቅመው ኖሮ የኢትዮጵያ ሰራዊት ያን ሁሉ ኪሎ ሜትር በኋላ ቀር ማጓጓዣ ተጉዞ አድዋ እስኪደርስ ድረስ ጣሊያን መለዋን ኢትዮጵያ ቆጣጠራት ነበር ጋዜጠኛው ይቀጥላል የመጀመሪያ ትግሪዎች መኖሪያቸው የት ነበር ፕሮፌሰር ፕሮፌሰር መልስ ይቀጥላሉ ትግራውያን የኢትዮጵያ ጥንት ነዋሪዎች ከሚባሉ ውስጥ ግንባር ቀደሞች ናቸው ዋናው ቁም ነገሩ የቀድሞ መኖሪያቸው የት ነበር ነው እንግዲህ ታሪኩ እጅግ ረጅም ና ውስብስብ ቢሆንም አጠር ባለመልኩ የነበረው ዋና ዋና ሁኔቶችን ለመናገር እሞክራለሁ እንደሚታወቀው እግዚአብሔር ሰዎችን በሰሩት ኃጢአት የተነሳ ጻድቅ ከሆነው ከነሁና ቤተሰቦች ውጭ አለምን ሁሉ በጥፋት ውሃ ደመሰሰ እግዚአብሔር ለነሆና ቢሰቦቹ ዳግመኛ አለምን በጥፋት ውሃ እንደማያጠፋት በሰማይ ላይ ቀስተ ደመናውን በማኖር ቃል ኪዳን ገባለት በዚህም መሬት በነሆና ቢሰቦቹ ማለትም በነገደ ሴም በነገደ ያፌት በነገደ ካም ከጥፋት ውሃ ጀምሮ መቶ አመት እስኪፈጸም ያለልክ ቁጥራቸውን በዛ አዲስዋ ምድርም እንደገና በሰው ተሞላች ወላጆች ለልጆቻቸው ወደ መርከብ ከገቡት በቀር የጥፋት ውሃ መጥቶ ሰውንና እንስሳን ሁሉ እንደሚያጠፋ ይተርኩላቸው ስለነበር በጥፋት ውሃ የሆነውን ሁሉ የሚያሳውሱ ወይም ወሬውን የሰሙ ሁሉ የሰው ክፋት ያኑኑ የመሰለ ቅጣት እንደገና መልሶ ያመጣብናል እያሉ ይሰጉ ነበር ሰዎች በሚሰሩት ኃጢአት የተነሳ እግዚአብሔር አለም በድጋሚ በጥፋት ውሃ ያጠፋታልና ከእነዚህ ሰዎች መለየት አለብን በማለት እንዲሁም ኑ ለእኛ ራሱ ወደ ሰማይ የሚያደርስ ግንብ እንስራ በምድርም ላይ ሳንበታተን ስማችን እናስጠራ በማለት በኢግሪስ የፍራደስ የሚኖሩ ህዝቦች ራሳቸውን ለመለየት ታላቅ ግንብ ለመስራት ተማከሩ ከነዚህ ህዝቦች መካከል የትግራውያን ቀደም ትዘሮች ዋነኛ ተሳታፊና ባለቤት ነበሩ የሰው ልጅ ታላቅ ስልጣኔና ጽሁፍ የተጀመረውም በእነዚህ ወንዞች አካባቢ ነው ትግራይ ትግሮት የሚለው ስምም የዚህ ህዝብ ቀድሞ መኖሪያ ከሆነው ጢግሪስ ከሚባለው የስልጣኔ ማዕከል ከሆነው ባቢሎን ሞሶፖታሚ አካባቢ ከሚገኘው ታላቅ ስም የተገኘ ነው ብለው የሚከራከሩ ብዙ የታሪክ ሰዎች አሉ ስለ ስሙ በኋላ እንመለስበታለሁ በእንዲህ ትግራውያንና ሌሎች አያሌ ነገዶች ወይ ህዝቦች በህብረት ታላቁን የባቢሎን ስና ግንብ በኤፍራጠስ ወንዝ ዳርቻ በስተ ምራብ አቅጣጫ ሲገነቡ ቋንቋቸው በ2247 ቅድመ ልደተ ክርስቶስ ስለተደበላለቀ ወደ ተለያዩ የዓለማችን ክፍሎች ተበታተኑ ትግራውያንም አንጸባረቅ የሆነው ስልጣኔያቸውን እና የጽሑፍ ጥበባቸውን ይዘው በ ሺህ ዓመት ዓለም አካባቢ በሰሜን ላይኛው ቀይ ባህር በኩል አድርገው በመሻገር ወደ አፍሪካ ምድር በመግባት ወደ ምስር የአሁኑ አገዝ አመሩ ከብዙ ዘመናት ጉዞና ልህ አስጨራሽ የማያበራ ጦርነት በኋላ በኃይል የግብፅ በትረ መንግስትን በማዳፈቸው ስር በማስገባት በአፍሪካ መሬት የመጀመሪያ መቀመጫቸውን በዚያ ምድር አደረጉ ሀገሪቷንም ወረሷት ለብዙ ምዕተ ዓመታትም ግብፅ በብልሃት በጥበብና በማስተዋል መርተዋል የሚገርመው ነገር ደግሞ ተቀዛቅዞ የነበረውን የፒራሚድ ስራ እንደገና ነፍስ የዘራበት ይህ ህዝብ ነው እነዚህ ፒራሚድ ፍጹም የግንበኝነት ጥበብ እና ልዩ የሂሳብ ቀመር የሚሹ ናቸው ትግራውያንም ለዚህ በጣም የሚመጥኑ ነበሩ እንዴት ብትለኝ ከመስራቅ ይዘውት የመጡ ስልጣኔያቸውንና እዛው ከቆያቸው ጥበብ ጋር በማጣመር ቀድሞ ከነበሩት አያሌ ፕራሚዶች የተሻሉ ፕራሚዶችን ማነጽ መቻላቸውን ነው ጠንካራ የአእምሮና የጉልበት ሰራተኞችም ናቸው ብዙ የታሪክ መጽሐፍትም የግብፅን ፕራሚዶች የገነቧቸው ኢትዮጵያውያን ሲሉ ትግራውያንን እየገለጹ መሆን መዘንጋት የለብህም ተጋሩ ፒራሚዶችን የሰሩት ምትሀት መሰሎችን አስደናቂ የአክሱም ሐውልቶች ከመካከላቸው ብዙ ሺህ ዓመታት አስቀድሞ ነው ጋዜጠኛው ይቀጥላል እንዴት ትግራዊን አሁን ወዳሉበት ቦታ ሊሞጡ ቻሉ ፕሮፌሰር ትግራዊያን እንደ ሌሎች ስሮ መንግስታት የራሳቸውን ፕራሚዶች በግብፅ ምድር ከሰሩ በኋላ ኃይላቸውንና አንድነታቸውን እየላላ መጥቶ በሌሎች ኃይሎች ተጽዕኖ እና ስር ወድቆ በዚህም ግብፅን በመተው መሰደድ ግድ ሆነባቸው እነሱም ከጠላቶቻቸው ጋር አንገት ለአንገት እየተናነቁ ጥቂት ጎሳዎች ወደ ምድር እስራኤል አካባቢ አብዛኞቹ ግን የግብፅን ደቢባዊ በረሃ በመሰንጠቅ አሁን ሰሜን ሱዳን ቀይ ባህር ሰሜን ኢትዮጵያ አካባቢ ተሰባስበው መኖር ጀመሩ ለያይታቸውን ያደረሳቸውን ማአትና ፍዳ በመረዳትም እንደገና ኃይላቸውን በማጠንከር ማንሰራራት ጀመሩ ለንግድና ለተለያዩ ተግባራት በሚያመች መልኩ ወደ ባህሩ በመጠጋት የዳማት መንግስታቸውን መሰረቱ በመቀጠልም የአክሱ መንግስትን መሰረቱ የግዛት ውሰናቸውም እጅግ ሰፊ የሆነ ሲሆን ከሰሜን ቀይ ባህር እስከ በናዲር የአሁኗ መቃድሾ የእነሱ ግዛት እንደነበረ የታወቀ ነው ይህ ብቻ ሳይሆን የዛን ጊዜ ኢትዮጵያ ድንበሯ በሰሜን እስከ ግብፅና ሊቢያ በምዕራብ እስከ ቻድና ምዕራባዊ አፍሪካ በደቡብ እስከ ዩጋንዳ ነጭ አባይ በምስራቅ እስከ ሰሜን የመን ሲናማሞ ፎርስ ህንድ ቅያኖስ መዳረሻ ድረስ እየተለጠጠ ነበር የተጋሩ ጎሳዎች እርስ በሳቸው እየተባበሩ አንዳንድ ጊዜም እየተለያዩ ብቻ ለብቻ እስከ አምስት የሚደርሱ ነገስታት ነበራቸው ነገስታቱም መዲናቸው አሁን ሱዳን ውስጥ በሚገኘው መርዌ እና ትግራይ ውስጥ በምትገኘው አክሱም እየተመላለሱ ሰፊውን ግዛት ያስተዳድሩ ነበር የታሪክ መጽሐፍት እንዲህ ይላሉ አክሱምንም ተሰሩ በኋላ መርዌን ሰሩ ያን ሰፊ ግዛት በጥሩ ሁኔታ ለማስተዳደር ሲሉ አንዱ አክሱም ላይ አንዱ መርዌ ሱዳን ላይ ነገሱ ይህም በአንድ ሺህ ዓመት ዓለም ቅድመ ልደተ ክርስቶስ ነበር ስለ ታሪኩ ከወሳኔ ዛሬ ሱዳን የተባለው ምድር ሁሉ በአረቦቹ ወረራ ስር ከመውደቁ በፊትም ቢያንስ ለ2500 ዓመት ያህል የተጋሩ ግዛት ነበር ጥንት የሚታወቀው ኑቢያ ተብሎ ነበር መናገሻውም መሩይ ነበር የዛሬ 2900 ዓመት ግን ሱዳን ይባል ጀመር ይህም ስም የወረደው ከአፀይ አክስማዊት እናት ከንግስ ሳዶንያ ነው እሱ በሕፃንነቱ የግብፅ ፈርዖን ሆኖ እስከሚያድግ ድረስ እሷ በትግራውያን ሰራዊት ጥበቆ ስር ሆና ዙፋኑን እየጠበቀች በሱስም ቻድ ግብፅ ሊቢያንና የዛሬውን ሱዳን ታስተዳደር ነበር በዚህም ምክንያት ከሳሐራ በረሃ በታች ያለው ምድር በሙሉ ሳዶኒያ ተባለ ቀስ በቀስ ተለውጦ ሱዳን ሆነ እንዲያውም ኑቢያ ውስጥ የነበረው መርዌ ለዛ አካባቢ እንደወና ማነገሻ ከተማ ሆኖ ያገለግል ነበር ቢያንስ 14ት የኢትዮጵያዊ ትግራውያን ሴቶች እንደኬ በሚል ማዕርግ በንግስትነት በተከታታይ ዛይ ሱዳን ግብፅና እና ሊቢያ የሚባሉትን ሀገሮች ለአንድ ሺህ ዓመት ያህል ገዝሰዋል። ትግራውያንም በዚህ ዘመን ብዙ አስገራሚ ተጋሎችን አድርገዋል ፈረሶችንም ደምስሰዋል ግሪኮችንም ድባቅ መጥቶ ስለ አስደናቂ ተጋሏቸው ትግሬ ነብሮች ተብለው በታላቅ ስክንድር እስክንድር ተሰይመዋል ትግራዋይ የሚለው ስምም መነሻ ይህ ነው ጋዜጠኛው ጥያቄውን ይቀጥላል አክሱም የሚለው ቃል ትርጉሙ ምን ማለት ነው ፕሮፌሰር ጥሩ ጥያቄ ነው አክሱም የሀገራችን ስልጣኔ ጫፍ ማሳያ ናት አንዳንድ ጸሐፊያን አክሱም የሚለው መጣሪያ ከአጼ አክስማዊት የመጣ ነው የሚሉ አሉ የቅርብ ሳይንሳዊ ጥናቶች እንደሚያሳዩን ግን ታሪኩ ወዲህ ነው አክሱም የነገስታትና የበዓላት የብሔራዊ ስርዓቶችን መኮወኛ መንደር እንደመሆኗ መጠን ዘላዓለም የንግስናና የድግስ ስርዓቶችን የሚፈጸሙባት መንደር ነበረች ይህ ኩስሚ መንደርም ትባል ነበር ኩስሚ ማለት በትግርኛ ድግስ ግብዣ ታላቅ ግብር ማለት ነው ስሮወቃሉ ኩስሚ የሚለው ሲሆን አክሱም ማለት ደግሞ ደግስ ግብዣ አድርግ ግብር አብላ ማለት ነው ለምሳሌ መብል ብሎ አብላ ትምህርት ብሎ አስተምር ሲል ኩስሚ ብሎ አክሱም ይላል ማለት ነው ስለዚህ አክሱም የቃላት ቅንብር ሳይሆን ከገዝ ትግርኛ ማህፀን ቀጥ ብሎ ወጥቶ ከአንዲት ቃል የተፈጠረ ስያሜ ነው የአክሱም መሪዎች ነጋሲ ንጉስ በሚል ሊጠሩ ነበር ንጉሶቹ በዚህ ስመት ጥራት የጀመሩት ክርስቶስ ሊወለድ አምስት መቶ ዓመት ሲቀረው ነው የትግራይ ስሩ መንግስት አክሱም ላይ ለብዙ ጊዜ መናገሻ ከተማውን አጽንቶ መኖሩ ግልጽ ነው አክሱም ለብዙ ጊዜ ገናና ህዝብ ሆኖ ቆይቷል ጋዜጠኛው ጥያቄው ሲቀጥል ትግሬ የሚለው ቃል ኬት መጣ ፕሮፌሰር ስም በቁሙ ከገብር የሚወጣ ቦታነት አካልነት ህላዌና ህይወት ያለው ማናቸውም ሁሉም በየክፍሉና በየአካሉ የራሱ ቅዱ በየአይነቱና በየመልኩ በየነገዱ በየዞርና በየዘመዱ ተለይቶ የሚጠራበት ና የሚታወቅበት ነው የትግራይ ህዝብ ከቀድሞ ዘመን ጀምሮ እስከ ድረስ የተጠራባቸው ብዙ ስሞች አሉት እነዚህም ሄክሶስ ደብአ ሐመድ አጋዚ ሳባ ሀበሻ በደው ነጋዴ። ትግራይ የሚሉ ቃላት የጥንት ትግራውያን የግል መጠሪያ ስሞች ናቸው ከነዚህም መካከል አንዱ አጋዚ ሲሆን ትርጉሙም መገዛት የማይወድ ነጻ የሆነ ህዝብ ማለት ነው በጥንት ጊዜ የህንድ ንጉስ ራማ ወደ ኢትዮጵያ መጥቶ ንጉስ ፒኦሪን ወግቶ አሸንፎ መንግስቱን በመቀማት ህዝብን በጭቆና የገዛ ጀመር በዚህም ጊዜ የንጉስ ራማን ግፍ ያዩት ትግራውያን ኃይላቸውን በማሰባሰብ ንጉሥ ራማን በመውጋት ራሳቸውንና ብዙ ሌሎች ነገዶች ነጻ አውጥተው እንደገና ኢትዮጵያን በአዲስ መልክ መምራት ጀመሩ በዚህም የተነሳ አጋዚያን ተባሉ አጋዚ ማለት በግዕዝ አጋዘ ሲሆን ትርጉሙ ነጻ ወጣ ማለት ነው አጋዚያን ማለት ደግሞ ነጻ የሚያወጡ መገዛት የማይወዱ አርቦኞች ማለት ነው በአሁኑ ጊዜ በብዙ ህብረተሰብ ዘንድ የሚታወቀው ትግሬ ወደሚለው ቃል መጠሪያ ስም ስመጣለ ደግሞ ቅድም እንደነገርኩ ትግራይ ትግሮት የሚለው ስም የዚህ ህዝብ ቀድሞ መኖሪያ ከሆነው ትግሪስ ከተባለው የስለጣኔ ማዕከል ከሆነው ባቢሎን ሶፖታሚያ አካባቢ የሚገኘው ታላቅ ወንዝ የተገኘ ስም ነው ብለው የሚከራከሩ ብዙ የታሪክ ሰዎች አሉ ሌላኛው ትንታኔ ደግሞ ትግሬ ከበርት ነጋዴ ማለት ነው የሚሉ አንዳንድ የአረብ ጽሁፎች አሉ ለዚህም መነሻ ምክንያቱ ጥንታውያን ትግሬዎች ዝሆን እየጋለቡ ግመልና ፈረስ እየጫኑ ወቅያኖስን ልዩና ምታታውያን በሚመስሉ ባለክንፍ መርከቦቻቸውን እየሰነጠቁ የሚገበያዩ ነጋዴዎች ስለነበሩ ነው ነገር ግን በሀገራችን ባሉ የግዕዝ ድርሳናት ላይ ትግሬ የሚለው ግስ ስር ወቃሉና አወጣት ታሪኩም ግልጽ በሆነ መልኩ ተሰንዶ ተቀምጧል ታሪኩም እስክንድር በጥንት ዘመን የአክሱም ባህረ ነጋሽን ህዝቦች ሊያስገብር በዘመተበት ወቅት ለጀግንነታቸውና ለአስደናቂ የተጋሏቸው አጋዚያን ጢግሪስ እንዳላቸው ያስረዳናል በንግስት ኒኮላ ሂንዴክ የሶስተኛ ጊዜ እንዴት በታላቁ የአለም ንጉስ ትግሬ ተብለው እንደተሰየሙ ስታይ በጣም የሚገርም ታሪክ ነው የአማልክት ግማሽ ልጅ የሚባለው ሄሬኩሌስ እንኳን ሊደፍረው አይችልም የተባለውን የግሪክና የመቆደኒያ ንጉስ የነበረውን ታላቁ እስክንድር የአጋዚያንን መብረቃዊ ጥቃት ፍጹም ሊቋቋመው አልቻለም ነበር በወጊያው የሽንፈት ጽዋውን ሲጎነጭም እንዲህ አለ አፍቶ ሲኤነ ትግሬ ተጋሩ ከነዚህ ተወርዋሪ የነብር ነብሮች ጋር መዋጋት ከባድ ነው ትግሬ ነብር ሲሆን በግሪክ ተጋሩ ደግሞ ነብሮች ነው ከዚያ ጊዜ ጀምሮ አጋዚያን የነበረው ስማቸው ቀስ በቀስ እየተረሳ ሄደ ትግራውያን የሚለው ስም ደግሞ ይበልጥ እየገነነ ሄደ ይኸውም በ560 ዓመት ዓለም ቅድመ ልደተ ክርስቶስ በ340 ዓመት ወይም የዛሬ 2248 ዓመት ገደማ ነበር እንግዲህ ከዚህ ጊዜ ጀምሮ ነው ትግራውያን የሚለው ስም በይፋ መጠቀም የተጀመረው ትግሬ የሚለው ስም ከመቶ ዓመት በፊት የመጣ ሳይሆን ከጥንቱ ከጠዋቱ ጀምሮ የነበረ ነው ምሳሌ የሆነ ዘንድ መረጃ ላቅርበል ከ650 ዓመት በፊት ለሰለሞናዊው ንጉስ አምደጽዮን በአማርኛና በግዕዝ ግጥም ላይ ትግሬ የሚለው ስም በደማቁ ተጽፎ ይገኛል አርበኛ አምደ መላላሽ ወሰን ወኸ እንደ መሰን መላላሽ ወሰን ከገንዘብ ጠጥተን ምን ቀረ በወሰን ከባሌ አሊን ከዳውሮ ሄደራን ከአገው አቤት አዥርን ከትግሬ ነገደ ክርስቶስ ይውረድ ከጎጃም ጃን ክምረን ክጋፋት አወላምን በዳሞት ሞት ሊምን ማን ቀረህ ብወሰን ሃርበኛ ኣምደፂወን መላላሽ ወሰን ልጨምርልህ ከ መቶ ስልሳ ዓመት በፊት ለንጉስ ዘርአ ያቆብ በቀረበ መወደስ ትግሬ የሚለው ስም እንደገና ታገኘዋለህ እንዲህ ይላል የለመደው በግዳይ ዣን ዘር ያቆብ በድል ቀለበው እንደ እምቧይ አፈረጠው እንደ ሎሚ አልዋል ተዋጋ ሊታይ በትግሬ በነገደ እየውስ ጋይ ግብፅ የመፃ በርዘነይ ድንጋይ ስማ ዘርአ ያቆብ እንዳይባል ታንጉት እንደ መርዌ ትዳቆስ